እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቤት ውስጥ ስለምንውል በሻይ ሰዓት ልንበላው የምንችለውን የዳቦ አደፋፍ ነው የማሳያችሁ። ከኔ የተሻለ ብዙ እናቶቼና እህቶቼ እንደምትደፉ አውቃለሁኝ፣ ግን ምናልባት የሚያስፈልጋቸው ሰዎች ካሉ ብዬ ነው። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁኝ። ተጠንቀቁ። አሁን ወደ ቪዲዮ እንሂድ። እሺ፣ አንድ ከግማሽ ማንኪያ እርሾ ጨመርኩኝ። ስኳር እንዲያስነሳልኝ ጨመርኩ። ከዛ ትንሽ ለብ ያለ ውሃ፣ ቀዝቃዛ እንዳይሆንብን ትንሽ ለብ ያለ ውሃ ስንጨምርበት ያስታውቃል ስናየው። እርሾአችን የሚሰራ መሆንና ለመሆኑን አሁኑኑ ነው ማየት ያለብን። እንደዚህ ካየን በኋላ እዚህ ጋር 6 ኩባያ ዱቄት አዘጋጅቻለሁ። ነጭ ዱቄት ጨው ጨመርኩ። አንድ ከግማሽ አካባቢ የሚሆን ዘይት፣ ነጭ ሽንኩርት ፓውደር ትንሽ በጣም ማለት ነው። ትንሽ አንድ ማንኪያ አትሞላም፣ ትንሽ ጨመርኩ። ድንብላል፣ የድንብላል ፓውደር ትንሽ ጨመርኩ፣ ግማሽ ማንኪያውንም የሚሆን። እዚህ ጋር ነጭ ቅመም አለኝ፣ ነጭ አዝሙድ ማለት ነው። እሱን እናሸዋለን። እንደዚህ ስናሸው እንትኑ ይወጣል፣ ቃናው በደንብ ስለሚወጣለን ማለት ነው። ጥቁር አዝሙድ አለኝ፣ ያጣፍጥልናል ሲበዛ። ቤኪንግ ፓውደር ትንሽ አረጋለሁኝ። ማንኪያ ብጠቀም ትንሽ ስለጨመርኩኝ ግማሽ። እና ቤኪንግ ፓውደር ትንሽ ትንሽ ነው እነሱን የምንጨምረው። እሺ፣ ቤኪንግ ፓውደር መጀመሪያ፣ ከዛ ቤኪንግ ሶዳ ነው ሁለተኛው ላይ ያደረኩት ማለት ነው። ከዛ ትንሽ ውሃ ጨምሬ እያቦካሁኝ ጨምራለሁ ማለት ነው፣ ውሃውን እያየሁ። እሺ፣ ላላ አድርጌ ነው እኔ ማቡካት የፈለኩት። ውሃ ጨመር እያደረኩኝ። መመጠን ማንችለው ለምንድን ነው? እንደ ዱቄቱ አይነት እንደምትጠቀሙት ውሃ የሚያነሳ የማያነሳ የምንለው አለ አይደለ? ሊለያይ ስለሚችል እንደምትጠቀሙት ዱቄት ላላ ትንሽ እንደዚህ እንደ ፒዛ ድርቅ እናደርገው። እጃችን እንደዚህ ያዝ የሚያደርግ ላላ ሲል
ቶሎ ይነሳል በኋላም በደንብ ይነሳል። አሁን ከስር ዘይት አርጌ ጅምላ አርጌ ከላይ ለቀባ አርጌ ሸፍነውና በደንብ ሲቦካ ደግሞ እንጋግረዋለን ማለት ነው። በኮባ ነው የምጋግረው። እዚህ ሸፍነን እናስቀምጣለን ማለት ነው። እሺ ይሄው ሊጤ እንደዚህ ሽፍን አርጌ ቆይቼ ነበረ። በደንብ ነው የቦካው። አሁን ደግሞ ድስቴ ላይ ኮባዬን አዘጋጅቻለሁኝ። ዘይት ትንሽ እጨምርበታለሁ እዚህ ጋር አይዝብንም፣ ዳቦውም ያምራል ከለሩ። አሁን እንደዚህ አርጌ እስኪሞላ ጠብቀዋለሁ። አሁንም ይነሳል ማለት ነው። ድስቱ ላይ ያለ እስኪነሳ እንጠብቀውና ብድግ ሲል እናስገባዋለን ማለት ነው። ዳቦውንም እቀባዋለሁ ሊጡን። አሁንም ብድግ ሲል ክዳኑን ከድኜ እጠብቀዋለሁ። ከዛ አስገባዋለሁ ማለት ነው ኦቨን ውስጥ። አሁን እንደዚህ እንደምታዩት ወደ ላይ በደንብ ብድግ ብሏል። አሁን ደግሞ ትንሽ ሙቀት ሲነካው ሳቱ ሲነካው የተወሰነ ይነሳል ማለት ነው። ደግሞ እናበስለውና እናየዋለን ማለት ነው። እሺ ይሄንን መስሎ ወጥቷል። ቃሲል ደስ ስለሚለኝ ኮባውን እንደዚህ ከላይ አላደረኩትም ነበረ። ከላይ ነው ትንሽ ያበሰልኩት። ስለዚህ ሲቀዘቅዝ ደግሞ ቆርሰን ውስጡን እናየዋለን ማለት ነው። አሁን ብዙ ቀን ቤት ውስጥ ሙሉ ቀን የምንውል ከሆነ ዳቦ ያስፈልገናል። በመሃል ልጆች የሆነ ነገር ስናክ ምናምን ቢፈልጉ እንኳን ደግሞ ቆርሰን እናየዋለን። ዳቦአችን ይሄን መስሏል። በደንብ ቀዝቅዞ እሺ የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው ባይ።